ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ በዚህ ቻናል ቴክኖሎጂ ነክ ነገሮች ይለቀቃሉ። ያው ዛሬ ላሳያችሁ የመጣሁት ለዩቱብ ቻናላችሁ ምርጥ የሆነ ፕሮፌሽናል የሆነ ኢንትሮ እንዴት መስራት እንደምትችሉ ላሳያችሁ ነው የመጣሁት። የሚያስፈልጋችሁ አንድ አፕሊኬሽን ብቻ ነው። እሱም ፒክስል ፎሎ ነው። ፒክስል ፎሎ ፕሌይ ስቶር ላይ ታገኙታላችሁ። ፕሌይ ስቶር ላይ ይገኛል። ቀላል ነው። በቀላሉ እዛ ላይ አግኝታችሁ ዳውንሎድ ማድረግ ትችላላችሁ። ትንሽ ሜጋባይት ነው፣ ብዙም አይደለም። አሁን ቀጥታ ወደዛው እንሄዳለን። በኦንላይን ዳታ ከፍተን ነው እንትን የምንለው። ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። ፒክስል ፎሎ ነውና ክሊክ እናደርገዋለን፣ እንከፍተዋለን። ስከፍቱት እንግዲህ ኢንተርፌሱ ይሄን ይመስላል። ተመልከቱት። ይሄን ይመስላል ኢንተርፌሱ። እንግዲህ ይሄን ይመስላል። እናንተ አሁን ከዚህ ውስጥ መርጣችሁ የፈለጋችሁትን ለራሳችሁ የፈለጋችሁትን መርጣችሁ እንትን ማለት ትችላላችሁ። እየከፈትኩ ላሳያችሁ። እንደምታዩት ነው እንግዲህ ያው ይሄ ለሚመስል ኢንትሮ አለ። ከፍ መጠቀም ከፈለጋችሁ ዩዝ ትሉታላችሁ። ለዛሬ እኔ የትኛውን እንጠቀም መሰላችሁ? ለዛሬ የትኛውን እንጠቀም? ቆይ አሪፉን ለዛሬ አሪፍ አይተን እንጠቀማለን። በቃ ለዛሬ አሁኑን እንጠቀመው። ይሄኛውን እንጠቀመው። ዩስ እንለዋለን። እዚህ ጋር ዩስ የምትላለች ከታች እሷን ዩስ የምትለዋን ክሊክ እናደርጋታለን። ዩስ የምትለዋን ክሊክ ካደረግና በኋላ አሁን እዚህ ጋር ነው ሁሉም ነገር ኤዲት ማድረጊያው። እዚህ ነው ኤዲት የሚደረገው። እሺ አሁን ዩር ኔም የሚለውን አሁን ስሙን እንቀይረዋለን። አሁን በራሴ እኔ ለማድረግ ሃሁ ሚዲያ አለዋለሁ። ሃሁ ሚዲያ ከታች ደግሞ ጌሚንግ የሚለው ቦታ ደግሞ www የራሴን እንትን ዌብሳይቱን ተጽፋለሁ። www.hahumedia.com ብዬ ጽፋለሁ። hahumedia.com ብዬ ጽፋለሁ። እሺ ከለሩን መቀየር ፈልጋለሁ ይላል እዚህ ጋር። ከለሩ ይሁን ይሄ ራሱ ይሁን፣ ይሄ ቆንጆ ነው። እሺ ሌላ ደግሞ ሳይዙ ምናምን እንትን ማለት ከፈለጋችሁ ሳይዙን በእነዚህ መቀየር ትችላላችሁ። ሳይዙን ይቀመጥ። ይሄንን ፈልገው ባክግራውንዱን መቀየር ከፈለጋችሁ ባክግራውንድ ከራሳችሁ ከፈለጋችሁ ይሄው ዳውንሎድ ማድረግ ከፈለጋችሁም የራሱ አለው። ራሱን ዳውንሎድ ማድረግ ትችላላችሁ። እሺ እንደምታዩት ነው እንግዲህ ይሄን ይመስላል። እሺ አሁን ደግሞ ምንድነው የምናደርገው? አሁን አውዲዮ እናስገባበታለን። አውዲዮ ደግሞ አስገቡላል። እኔ ለዛሬ ያዘጋጀሁት አውዲዮ ስለሌለኝ አውዲዮ እናንተ ስትፈልጉ የራሳችሁ ካላችሁ እዚህ ጋር ፍሮም ኢንተርናል ስቶሬጅ የሚለውን ክሊክ አድርጋችሁ የራሳችሁ መርጣችሁ ማስገባት ትችላላችሁ። ለዛሬ ነው ያዘጋጀሁት ስለሌለኝ ነው። እሺ አሁን ፕሌይ እንላለን። ይሄው እንደምታዩት ነው እንግዲህ አውዲዮ ታስገቡበታላችሁ የራሳችሁን። እሺ አሁን ቀጥታ ኤክስፖርት እንዴት እንደምናደርግ አሳያችኋለሁ። አሁን ይሄን ይመስላል። ኤክስፖርት እናደርገዋለን። ለዛሬ እኔ ለእናንተ ለማሳየት ስለሆነ በ540 አደርገዋለሁ። በ540 ይሁንልኝ፣ እንዳይቆይ ብዬ ነው። እሺ እንግዲህ እየቆጠረ ነው። አሁን ያልቃል። እንግዲህ እንደምታዩት ይሄን ይመስላል። የቆጠረ ነው ያለው። ይጨርሳል። አሁን ይጨርሳል። የጨረሰ ነው። ትንሽ ነው እንግዲህ በኤችዲ መልኩ እንግዲህ በጥራቱ እንደዚህ በጣም ነው የሚቆይባችሁ። አሁን ይሄ እንደዚህ የቆየ እሱ ደግሞ በጣም ነው እንደዛ የሚቆየው። ለዛ ብዬ ነው ቅርታ አድርጉልኝ። እንግዲህ ቅርታ አድርጉልኝ። እሺ አሁን እንደምታዩት ጨርሷል። እሺ ጨርሷል። ያው እንደምታዩት እንግዲህ ይመስላል ጨርሷል። አሁን ፋይል ቤት ሄደን አሳያችኋለሁ እንዴት እንዳወጣው አሳያችኋለሁ። አሁን ከዚህ ውስጥ መርጣችሁ የፈለጋችሁትን ደስ ያላችሁን በጣም ብዙ ነው ያለው። መርጣችሁ የፈለጋችሁትን እንትን ማለት ትችላላችሁ። እሺ አሁን ቀጥታ ጋላሪ ውስጥ ገብቼ አሳያችኋለሁ ማለት ነው። ጋላሪ ውስጥ ገብቼ ይሄው እንደምታዩት ነው እንግዲህ ይሄው እንደምታዩት ነው። ይሄን ይመስላል። እኔ በኤችዲ ጥራት ስላላወረኩት ነው ይቆይባችኋል ብዬ ይሄን ይመስላል። እንግዲህ እንደወደዳችሁት እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ባይ